አፋር ክልል የዲቼቶ የከባድ ጭነት ተሽከርካሪ ተርሚናል ግንባታ የመጀመሪያ ምዕራፍ ተጠናቆ ተመረቀ። ተርሚናሉ 750 ተሽከርካሪዎችን ያስተናግዳል ተብሏል። ሙሉ ግርማ የተጨማሪ ዘገባ አለው። በአፋር ክልል የዲቼቶ የከባድ ጭነት ተሽከርካሪዎች ተርሚናል ግንባታ የመጀመሪያ ምዕራፍ ተጠናቆ ለአገልግሎት በቅቷል። ትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ፣ አፋር ክልል ርዕሰ መስተዳደር አቶ አወል አርባና ሌሎች የፌዴራልና የክልሉ ባለስልጣናት በተገኙበት ተመርቋል። ይህ የተሽከርካሪዎች ተርሚናል የሀገሪቱ ከፍተኛ የውጪና ገቢ ንግድ የሚመላለስበትና ስፍራውም ለነባሩ ጅቡቲ ወደብም ሆነ ሀገሪቱ በቀጣይ ልትጠቀምባቸው ላሰበቻቸው ወደቦች አማካኝ ቦታ የሚገኝ መሆኑንም ሚኒስትሯ ወይዘሮ ዳግማዊት ሞገስ ተናግረዋል። የሀገራችን ኢትዮጵያ ገቢና ወጪ ንግድ የሚስተናገድበት ኮሪደርና ከ70% በላይ ከኢትዮ ጅቡቲ መስመር ላይ በድንበር ተሻጋሪነት የሚሰሩ አሽከርካሪዎች የሚመላለሱበት አዲሱን የታጁራ ወደብ ወደፊት ለመጠቀም ለሚታሰበው የአሰብ ወደብና ለጅቡቲ ዴምፒና ዲሲቲ ወደብ ለሚጠቀሙ ተሽከርካሪዎች በአንድ ጊዜ ሁሉንም ለማገልገል በሚያስችል ስትራቴጂክ ቦታ ላይ መገንባቱ ተርሚናሉን ልዩ ያደርገዋል። ተርሚናሉ ለሀገሪቱም ሆነ ለክልሉ ኢኮኖሚያዊና ማህበራዊ ፋይዳው የጎላ ስለመሆኑ አፋር ክልል ርዕሰ መስተዳደር አቶ አወል አርባ ገልጹ። ሀገራችንን በዓለም አቀፍ ገበያ ላይ ብቁ ተወዳዳሪ እንድትሆንና በአፍሪካ ደረጃ ለመተግበር የታቀደው ቀጠናዊ ትስስር በኢኮኖሚ በፖለቲካዊና ማህበራዊ መስክ ከማጠናከር አንጻር ትልቅ ሚና ይጫወታል። በወራት ውስጥ የመጀመሪያው ምዕራፍ ግንባታው የተጠናቀቀው የዲቼቶ የከባድ ጭነት ተሽከርካሪዎች ተርሚናል ለአሽከርካሪዎች የማረፊያና የምግብ አቅርቦት ከመሆን ባለፈ አሁንም ስጋት የሆኑ የኮቪድ-19 ምርመራና ሕክምና ለመስጠት ታሳቢ ያደረገ ስለመሆኑም የፌዴራል ትራንስፖርት ባለስልጣን ዋና ዳይሬክተር አቶ አብዲስ ያደታ ተናግረዋል። የኮቪድ-19 ወረርሽኝ በኮሪደሩ ያለ እረፍት የሚያገለግሉትን ብርቅዬ አሽከርካሪዎቻችንና ረዳቶች ላይ ሊያደርስ የነበረውን አሉታዊ ጉዳት ለመከላከልና የሎጂስቲክስ አገልግሎቱን ፍሰቱን ቀጣይነት ለማረጋገጥ የሚያስችል የኮቪድ-19 ምርመራና ናሙና የሚወሰድበትና ተጨማሪ የመከላከል ስራ የሚሰራበትን ማዕከል ማደራጀት አስፈላጊ ሆኖ በመታሰቡ ነበር። የተርሚናሉ መገንባት አሽከርካሪዎች ከዚህ ቀደም በጅቡቲ ቆይታቸው ይደርስባቸው የነበረውን እንግልት እንደሚቀርፍላቸው የተናገሩ ሲሆን በሌላ ጎኑም ለአካባቢ ነዋሪ የተርሚናሉ መገንባት የስራ እድልን ይፈጥራልም ተብሏል። ቀዝቀዝ ያለ ቦታው ከፍተኛ ቦታ በመሆኑም ደግሞ ቀዝቀዝ ያለ አየር እያገኘን እዚህ ጋር ቶሎ ቶሎ የተቀላጠፈና የተሳለጠ የስራ ሂደት ካለ ለእኛም በጣም ጥሩ ነው። እዛ ያለውን ወጪ በጣም ይቀንስልናል። እዚህ አካባቢ ላይ ንግድ ይሰራል። ብዙ ጥቅሞች መክቤቶች ይሰራሉ። ሰራተኞች ደግሞ የአፋር ወጣቶች ደግሞ ብዙ ስራ እድል ያገኙበታል። እና ይሄ እዚህ ከዚህ ይሄ መኪኖቹ ከዚህ ተጓጉዞ ጥቅም በጅቡቲ ብቻ ነበር የሚሰጡት። ለእኛ ለወደፊት ለዚህ ከተማ ላይ ብዙ ጥቅም ይሰጡናል። ተርሚናሉ በቀጣይ የተለያዩ አገልግሎት የሚሰጡ የቤት ግንባታዎች እየተከናወኑለት ይገኛል። የሰሞኑ እየተስተዋለ የሚገኘው ያልተገባ የዋጋ የዘይት ዋጋ ጭማሪ ለመከላከል አምራቾችና አስመጪዎች የበኩላቸው ሚና መወጣት እንዳለባቸው የንግድና ኢንዱስትሪ ሚኒስቴር ገለጸ። በወቅታዊ የዘይት ግብይት ችግር ዙሪያ በአዲስ አበባ ከተማ ውይይት ተካሂዷል። መሐመድ ራህመቶ ውይይቱን ተከታትሎ ዘገባ አዘጋጅቷል። የዘይት ዋጋ ተገቢ ያልሆነ ጭማሪ ማሳየቱን አስመልክቶ የአዲስ አበባ ከተማ አስተዳደር ንግድ ቢሮ ለባለድርሻ አካላት የውይይት መድረክ አካሂዷል። በውይይቱ ለመነሻነት በቀረበው ጽሁፍ እንደተጠቆመ የዘይት ዋጋ ከጊዜ ወደ ጊዜ እየጨመረ በመሄዱ መንግስት ችግሩን ለመከላከል በበጀት ድጎማ ለማቅረብ ጥረት አድርጓል። ከዚያም ባለፈ ከቀረጥ ነጻ እንዲሆን አስችሏል። በዚህም በኮሮና ክስተት ወቅት የ5 ሊትር ፈሳሽ ዘይት ዋጋ ከ450 እስከ 530 ብር ደርሶ የነበረ ሲሆን በመንግስት ጥረት ዋጋው እስከ 300 ብር ወርዶ ቆይቷል። ይሁንና ከአንድ ወር ወዲህ ከዘይት ላይ ተነስቶ የነበረው የ40% ታክስ በአዲስ መልክ 5% ታክስ እንዲከፈል ማሻሻያ መደረጉን ተከትሎ ተገቢ ያልሆነ የዘይት ዋጋ ጭማሪ እየተስተዋለ እንደሚገኝ አዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ አቶ አብዱልፈታ ዩሱፍ ገልጸዋል። የዘይት በዚህ ሌቭል በዚህ ደረጃ ዋጋ ሊጨምር የሚያስችሉ መሰረታዊ ምክንያቶች የሉትም። እንደሚታወቀው ዘይት ፈሳሽ ዘይት ከቀረጥ ነጻ ሆኖ ሲገባ ነበር። ከቅርብ ጊዜ ወዲህ ግን 5% በሰንፍላወር ዘይት ላይ የታክስ እንዲጣል ተደርጓል። ስለዚህ ሊጨምር የሚችለው መጠንም በዚሁ ልክ ነው ማለት ነው። 5% ብቻ ነው የዋጋ ጭማሪ ሊታይበት የሚችለው።
ነገር ግን በአሁኑ ሰዓት የታየ ያለው የዋጋ ጭማሪ በጣም ከፍተኛ ነው። በ5 ሊትር ዘይት ከ100 እስከ 150 ብር የዋጋ ጭማሪ እየተስተዋለ ነው ያለው። ይሄ ቶታሊ ምንም ምክንያት ያለው የዋጋ ጭማሪ እንደሆነ ይታወቃል። ስለዚህ አስመጪዎች ይሄንን የዋጋ ተገቢ ያለው የዋጋ ጭማሪ የሚያደርጉበት መሰረታዊ ምክንያት ምንድነው የሚለውን ከነሱ ጋር እየተወያየን ነው። ነገር ግን በውይይታችንም ለማየት እንደተሞከረው በዚህ ደረጃ የዋጋ ሊያስጨምር የሚችል ምንም ምክንያት እንዳሌለ አይተናል። በመግብ ዘይት ዙሪያ ያሉት ችግሮች በዋናነት ከአቅርቦት አንጻር የጉምሩክና ትራንስፖርት፣ ከህገወጥ ግብይት አንጻር ደግሞ ግብይቱ ቦታና ጊዜ ለውጥ ማሳየቱ፣ አብዛኛዎቹ አስመጪዎች ከአዲስ አበባ ውጭ መሆናቸው ያለደረሰኝ ግብይት መፈጸምና የመረጃ ክፍተት መኖሩ እንደሆነ ተጠቅሷል። በውይይቱ ተሳታፊ የሆኑ የሀገር ውስጥ ዘይት አምራቾችና አስመጪዎች ለዋጋው መጨመር የግብዓት አቅርቦት እጥረትና የምንዛሬ በበቂ ሁኔታና በአጭር ጊዜ ያለማግኘት ችግር አስተዋጽኦ እንዳደረገ አንስተዋል። ከዘይት ጋር በተያያዘ የሚነሱ ችግሮችን ለመፍታት መንግስት በየደረጃው ጥረት እያደረገ እንደሚገኝና በቅርቡ ማምረት የሚጀምሩ ትላልቅ የዘይት ፋብሪካዎችም የአቅርቦቱንና የዋጋውን ችግር ለመፍታት እንደሚያስችሉ ተገልጿል። የንግድና ኢንዱስትሪ ሚኒስቴር ዴኤታው አቶ እሸቴ አስፋው እንደተናገሩት እየተስተዋለ የሚገኘውን የዘይት ዋጋ ጭማሪ ለመከላከል አምራቾችና አስመጪዎች የበኩላቸውን ሚና ሊወጡ ይገባል። ነጋዴውን መደገፍ ማስተባበር አለብን። አምራች ኢንዱስትሪው ደግሞ የኢንዱስትሪ ኤክስቴንሽን ሰርቪስ መስጠት አለብን። እንዲያድጉ ነው እንጂ በነበረበት እንዲቆሙ አንፈልግም። ነገር ግን ተመጣጣኝ የሆነ ትርፍ እያተረፉ በትክክለኛ ዋጋ ደግሞ እየሸጡ ህብረተሰቡን መጥቀም እንዲችሉ ነው ውይይታችን። ይህን ካላደረጉ ደግሞ ማስተካከያዎች አሉ። የመንግስት ህግ አሰራር መመሪያዎች ስላሉ ያን ተከትለን ማስተካከያዎች እንወስዳለን። ደረጃ በደረጃ ይህንን ተከትለው ከምክክር በኋላ ካላስተካከሉ በየደረጃው ያሉ ማስተካከያዎች ስላሉ እነሱ ላይ እንሄዳለን። የመጀመሪያው ግን አሁን በውይይቱ ጥሩ መግባባት እየደረስን ስለሆነ እናስተካክላለንም እያሉ ነው። የመንግስት የልማት ድርጅቶች ደግሞ ከፍተኛ ክምችት አላቸው። ይህን ክምችትም የማስተላለፍ ስራ እንሰራለን። የንግዱ ማህበረሰብ በሚያካሄደው የንግድ ስራ ትርፋማነትን ብቻ ሳይሆን ለወገን ማሰብንም ታሳቢ እንዲያደርግ ጥሪ ቀርቧል። ተመልካቾች፣ የኢቲቪ 57 የቢዝነስ ዘገባዎች የተከታተላችኋቸው ነበሩ። ከዜናዎቹ ጋር ተስፋዬ አባተ አብሬያችሁ ነበርኩ። መልካም ምሽት። ሰለሞን ወደ አንተ ልመልስ። አመሰግናለሁ ተስፋዬ።